ልጅን ታቋለ ዲዝናቤ እንዴት አይነት ደስ የሚል ልጅ መሰለ እንደፈለኩ ሳወራ ምንም ሳይቋረጠኝ ኮን ያዳመጠኝ የተባረከ ልጅ እንደፈለኩ ታላወራውት ማን ነው ልጁ ማን እኔ ነው ዝናቤ እንዴ ገና ይኸውልህ 2 ሰዓት ከ5 ደቂቃ እንዳወራሁት የሆነ ነገር አይመሬ ውስጥ ብልጭ አይልም ጠየው አቋርጬ ይድኩ እሺ እሺ ዝናቤ ጎበዝ ጎበዝ ዝናቤ አው እንደዚህ ነው የሚባለው ይኸውልህ እኔ ሳወራ አንተ ማለት ያለብህ ምንድነው መሰለህ እሺ አሃ ጎበዝ ትላለህ እኔ ደግሞ ከስር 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 አንተን እየተከተልኩ እየቀጠልኩ እየቀጠልኩ አወራለሁ ማለት ነው ምንም ሳላጓድል ነው ማወራለሽ እሺ ዝናቤ ከዛለ ወዲያው እየበረርኩ የመንደሩ ውስጥ አልገባም ከዛ ለመንደሩ ሰዎች ይገርማቸዋል በጣም የሚያዳምጠኝ ልጅ አገኘሁኝ እንደፈለኩ ሳወራ ዝም ብሎ አዳምጠኝ ስላቸው ወይ እሱ እኮ እንደፈለክሽ ስታወሪ ዝም ብሎ ያዳምጠሽ አባትሽ ብር ስላበደሩት ነው አላሉኝ መሰለ ገረመኝ ገረመኝ ዝናቤ በጣም ገረመኝና ይሄንን እንደሰማሁ አሁን እየበረርኩ ወደዚህ መጣሁ ለምን መጣሽ ብለ ጠይቀኝ ችግር የለውም አትጠይቀኝ ሳትጠይቀኝ እኔ መልስልሃለሁ እየበረርኩ ወደዚህ የመጣሁት ለምንድን ነው መሰለ አባዬን እስቲ ለመንደሩ ሰዎች ሁሉ እባክህ እባክህ ብር አበድርልኝ ልለው እኮ ነው ብራቸው ለመንደሩ ሰዎች ሁሉ እንዴት ደስ እንደሚል ዝናቤ ሐሳቤ ግን አይገርምህም ያሳዝኑ ሳሳዝኑ ምንም የሚያሳዝን ነው ዝናቤ ምንም የሚያሳዝን ነገር አለው እዚህ ውስጥ አሁን ደስ የሚል ነገር እየነገርኩ ሲያሳዝኑ ይላል እንዴ ምን አይነት ሰው ነው በእናታችሁ